የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ ለቀጣይ አራት ወራት እንዲረዘም ወሰነ ምክር ቤቱ ሶስተኛ ዓመት የሥራ ዘመን አንደኛ ልዩ ስብሰባውን ዛሬ አካሂዷል ምክር ቤቱ በልዩ ስብሰባው ሐምሌ 28 ቀን 2015 ዓ ም ባደረገው ስብሰባ የህዝብን ሰላምና ደህንነት ለማስጠበቅ ያወጣውን ያስቸኳይ ጊዜ አዋጅ ቁጥር 6 ህዝባር 2015 ለመቀበልና ለማጽደቅ የወጣውን አዋጅ ቁጥር 1299 ህዝባር 2015 ለማራዘም የውሳኔ ሀሳብ ቀርቧል የውሳኔ ሐሳቡን ረቂቅ ያቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በአዋጁ መራዘም አስፈላጊነት ላይ ማብራሪያ ማቅረባቸውን ተከትሎ የምክር ቤቱ አባላት ሰፊ ውይይት አድርገዋል በመጨረሻ ምክር ቤቱ የቀረበለትን የውሳኔ ሀሳብ በውሳኔ ሀሳብ ቁጥር 5 ህዝባር 2016 ሆኖ በሁለት ተቃውሞ በሶስት ድምጽ ታቅቦ በአብላጫ ድምጽ እንዲራዘም አጽድቋል የአስቸኳይ ጊዜ አዋጁን መራዘም ተከትሎ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የስራ ዘመንን ለማራዘም የቀረበለትን የውሳኔ ሀሳብ ውሳኔ ቁጥር 6 ህዝባር 2016 ሆኖ ሁለት ተቃውሞ በአብላጫ ድምጽ አጽድቋል